መረጃን በጥራትና በአስተማማኝ መንገድ ይዞ ጥቅም ላይ በማዋል በቀላሉ ሁሉንም አድራሻዎች መጠቀም የሚያስችል የዲጂታል አድራሻ ስርዓት መተግበሪያ አልምቶ ወደ ስራ መግባቱን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ገለጸ። ኢንስቲትዩቱ የሰዎችንና የድርጅቶችን ቋሚ አድራሻ ጨምሮ የትራፊክ ፍሰቱን የሚያሳልጡ አዳዲስ አሰራሮችን አካትቼበታለሁ ያለውን የዲጂታል አድራሻ ስርዓት በመላ ሀገሪቱ ተደራሽ ለማድረግ እየሰራ መሆኑንም ገልጿል። በተለይም ሰለሞን ተጨማራላት የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከሀገር በቀሉ ኢቴክ ጋር በጋራ ለሙት የዲጂታል አድራሻ ስርዓት መተግበሪያ ከ2012 ዓ.ም ጀምሮ ጥናቶችና ማሻሻያዎች ሲደረጉበት ቆይቶ በ2014 ዓ.ም በቢሾፍቱ ከተማ የሙከራ ትግበራ ላይ ገብቷል። ይሄው የዲጂታል አድራሻ ስርዓት በሀገር አቀፍ ደረጃ ያሉ ሁሉም የመኖሪያና የንግድ ቤቶች እንዲሁም የተለያዩ አገልግሎት የሚሰጡ ተቋማትና መንገዶች የራሳቸው መለያ ተሰጥቷቸው በቀላሉ የሚታወቁበት የቴክኖሎጂ አይነት መሆኑን የፕሮጀክቱ ማናጀር አግማሲ ገበየው ተናግረዋል። ማንኛውም በከተማ ውስጥም ከከተማ ውጭም የሚገኙ ቤቶች፣ መንገዶች እና ቦታዎች የራሳቸው የሆነ ዲጂታል መገኛ ወይም ልዩ ቁጥር እንዲኖራቸው በማድረግ በሀገር አቀፍ ደረጃ በቀላሉ ሰዎች የዛንን ቦታ መገኛውን፣ አቅጣጫውን እንዲሁም ያለውን ካሉበት ደግሞ ያለበትን ርቀት ለማወቅ የሚያስችል ቴክኖሎጂ ነው ማለት ነው። ለዚህ ማለት ምን ማለት ነው? እያንዳንዱ ቤት በቀላሉ የራሱ የሆነ ልዩ መለያ ቁጥር የሚሰጠው በመሆኑ ማንም ሰው በቀላሉ ያንዳንድ አድራሻ ማግኘት ያስችላል። በተጨማሪም ቴክኖሎጂው ያንን ቦታውን ከማሳወቅ በዘለለ ደግሞ የመንገድም የሚያሳይ ነው። ወደ ሆነ ቦታ ለመሄድ የትኛው መንገድ ያቋርጣል፣ የትኛው መንገድ ደግሞ አማራጭ ነው፣ ከጊዜም ከሚወስደውም ሰዓት አንጻር ማለት ነው እና የናቪጌሽን አገልግሎት ይሰጣል ማለት ነው። ፕሮጀክት ማናጀሩ እንደሚሉትም የዲጂታል አድራሻ ስርዓት ከዚህ ቀደም በስፋት እንጠቀምበት ከነበረው የጉግል ማፕ መተግበሪያ ጋር ተመሳሳይነት አለው ብለዋል። ሆኖም በሀገር ውስጥ እውቀትና ቴክኖሎጂ የለማው የዲጂታል አድራሻ ስርዓት የተሻለ አገልግሎትን ጊዜንና ወጪን ቆጣቢ በሆነ መልኩ ሁሉንም ተጠቃሚ የሚያደርግ መሆኑን ገልጸው ሀገራዊ ፋይዳውንም አብራርተዋል። ከአገልግሎት ጋር ተያይዞ ከጉግል ማፕ ላይ የማይገኙ አዳዲስ ፋንክሽናሊቲዎችን በሲስተም ውስጥ ኢንተግሬት እንዲሆን ተደርጓል። ጉግል ማፕ በአብዛኛው ያው በእንግሊዘኛ ቨርሽን የቀረበ ነው። የኛ የዲጂታል አድራሻው ደግሞ አንደኛው በአማርኛም አለው በእንግሊዘኛም አለው። እንዲሁም ደግሞ ወደ ክልሎች ሲሄድ የክልሉን የአካባቢውን ቋንቋም ተጨማሪነት ኢንተግሬት እንዲሆን ተደርጎ የተሰራ ነው። መንገዶች በተለያየ ምክንያት ዝግ ይደረጋሉ። የሆነ ኢቨንት ሲኖር ወይም ደግሞ መንገዱ በጥገና ምክንያት ለጊዜያዊነት ሊዘጋ ይችላል ማለት ነው። ለዚህ አሽከርካሪዎች ይህንን ባሉበት ሆኖ የሚያውቁበት ሁኔታ የማሳወቅ በተለይ እንደ አምቡላንስ፣ እንደ ድንገተኛ የእሳት አደጋ አገልግሎት ለሚሰጡ ተቋማት ደግሞ የትራፊክ ሕጉንም ሳይጠብቁ አቋራጭ በሆነ መንገድ ቶሎ ደርሰው እርዳታ እንዲሰጡ የሚያስችል መልኩ ኢንተግሬት ተደርጓል። ብዙ ሰው ይብን ባለበት ሆኖ ምርቶችን በማምረት በቀላሉ ለገበያ ማዋል ይችላል ማለት ነው። ለዚህ አድራሻ በዚህ ነው፣ በዚህ መታችሁ ውሰዱ፣ ወይም ደግሞ የደንበኞቹን አድራሻ ስለሚያውቅ ባሉበት ሂዶ ማስረከብ ይችላል ማለት ነው እና ለብዙ ወጣቶች በጣም ሰፊ የስራ እድል የሚፈጥር ለመንግስት ተቋማት፣ ለግል ድርጅቶች በአብዛኛው አድራሻን ለሚጠቀሙ ሁሉ ቦታ የት የሚል ጥያቄ ላላቸው ሁሉ መልስ የሚሰጥ በመሆኑ በጣም ለሁሉም ዘርፍ ለሁሉም አካል ሰፊ ፋይዳ አለው። የዲጂታል አድራሻ ስርዓትን በመላው ሀገሪቱ ተደራሽ በማድረግ የውጭ ኢንቨስትመንት ፍሰትን ለመጨመርም እየተሰራ መሆኑን ነው የፕሮጀክቱ ማናጀር የገለጹት። ብዙ የውጭ ድርጅቶች አገር ውስጥ ኢንቨስት ማድረግ ይፈልጋሉ። ስለዚህ በተለይ በዚህ በዲጂታል ግብይት ላይ ብዙ ተቋማት ኢንቨስት የማድረግ ፍላጎት አላቸው። ግን የመጀመሪያው ጥያቄ አገራችሁ ውስጥ የአድራሻ ስርዓት አለ ወይ የሚል ነው። ምክንያቱም በየቤቱ ነው እቃ ዴሊቨር ማድረግ የሚፈልጉት። ለዚህ ይህ ባለመሆኑ አገራችን ብዙ የኢኮኖሚ ወይም የኢንቨስትመንት እድል አታለች ማለት ነው። ይሄ ሲኖር ደግሞ ብዙ የኢንቨስትመንት አማራጮችን ይዞ ይመጣል ማለት ነው እና አድራሻ ስርዓቱ ተግባራዊ እስካሁን የተደረገው በቢሾፍቱ ከተማ ላይ ነው። ከዛ በኋላ በአዳማ ከተማ ላይ አሁን እየሰራን ነው። እንዲሁም በአዲስ አበባ ከተማ ጀምረናል። በቀጣይም ወደ ሌሎች የክልል ከተሞች እያሰፋን የምንሄድ ይሆናል ማለት ነው። ስለዚህ
በዋናነት የክልል ዋና ዋና ከተሞች በአገር አቀፍ ደረጃ ሁሉም ከተማም ገጠሩም ሁሉ የዚህ ስርዓት ተጠቃሚ እንዲሆን ታቅዶ እየተሰራበት ያለ ሁኔታ ነው ያለው። ዲጂታል አድራሻ ስርዓት በተለይም ኢትዮጵያ በ2025 ለምትገነባው ዲጂታል ኢትዮጵያን የማድረግ ስትራቴጂ አጋዥ እንደሚሆንም ተገልጿል።